ሰላም ሰላም ናችሁ እንደምድር አሸዋ ብዝት ይበል አባቴኔን ከጆሃንስበርግ ዛሬ መልእክት ማስተላለፈው መከላከያ ውስጥ ላሉ ለደቡብ ልጆች ነው ለወላይታ ልጆች ለከምባታ ልጆች ለሀዲያ ልጆች መከላከያ ሰራዊት ውስጥ ያላችሁ የአማራም ጽንፈኞችም ብትኖሩም አማራ እየተገደለ አማራ በድሮን እየተቀጠቀጠ የመከላከያ ሰራዊት ነን ለምትሉ በትግራይ ላይ ስህተት ተሰርቷል አሁን ደግሞ በአማራ ላይ በራሷ ባሳደገችው ህዝብ አማራ እየተገደለ ነው ያለው መከላከያ ውስጥ ያላችሁ ባለስልጣኖች ለስልጣናቸው ሲሉ የራሳቸውን ዜጋ እየበሉን ያሉት መከላከያ ውስጥ ሆናችሁ ያማራን ህዝብ በድሮንና በታንክ በመትረየስ የምትጨርሱ የመከላከያ ሰራዊቶች እናንተ ከትግራይ ከሶማሌ ጋር አይደለም የምትዋጉት ከግብጽ ጋር አይደለም የምትዋጉት ወይን ከሱዳን ጋር አይደለም የምትዋጉት የራሳችሁን ዜጋ አማራን በድሮንና በታንክ ጨርሳችሁ እኔ የመከላከያ ሰራዊት ነኝ ስትሉ ትንሽ አይደብራችሁም ወይ አማራን በድሮን እየቀጠቀጥክ አማራን በታንክ እየቀጠቀጥክ እኔ የመከላከያ ሰራዊት ነኝ ስትል እንደው ትንሽ አይደብርክም መልእክት ግን ኮፒ ሊንክና ሼር ያረጋችሁ መከላከያዎች ጋር እንዲደርሱልኝ አድርጉልኝ የራስክን ዜጋ አማራ ለባንዲራው የሚሞት አማራ ለአገሩ የሚሞት ህብረተሰብን በድሮንና በታንክ በመትረየስ እየቀጠቀጥክ እኔ መከላከያ ሰራዊት ነኝ ኢትዮጵያን ጠባቂ ነኝ ስትል እንደው ትንሽ አይደብራችሁም ወነተ ሱዳን ጋር የተዋጋችሁት ወነተ ሶማሌ ጋር ነው የተዋጋችሁት ወነተ ግብጽ ጋር የተዋጋችሁት የራሳችሁን ዜጋ ከሰማይ ላይ ዝናብ ያዘነባችሁበት በአመት መሃል ምድር በስግደት ምድር በአርብ ስግደት ምድር ከሰማይ ላይ ቦምብ ያወረዳችሁበት ያማራ ህዝብ ደም አንድ ቀን ይፋረዳችኋል በእውነት ኮፒ ሊንክና ሼር ያረጋችሁ መከላከያ ውስጥ ላሉ ሰራዊቶች እንዲደርሱልኝ አድርጉልኝ የራስክን ዜጋ ያ እንጀራ ቆርሶ የሚያበላከን ያማራ ህዝብን ከሰማይ ላይ ዝናብ ያዘነባችሁ እኔ መከላከያ ነኝ ለምትሉ አንጀቴ አሮ ነው መልእክት ማስተላለፍላችሁ የራሳችሁን ዜጋ በእውነት የሚያሳዝነው የራሳችሁን ዜጋ ያማራ ትውልድ እናትና አባት ከሰማይ ላይ ዝናብ ያዘነባችሁ እየገደላችሁ ህፃን ልጆችን ቸርች ላይ አባቶች መስገድ አቅቷቸው በስቅለት መሃል ከሰማይ ላይ ዝናብ አዝንባችሁ የራሳችሁን ዜጋ ገላችሁ እውነት የኢትዮጵያ ህዝብ ይቀበላችሁ ይመስላችኋል በትግራይ ላይ የተደረገውን በአማራ ላይ የተደረገውን ነገ ደቡብ ላይ መደረጉ አለመደረጉ ምን ተማመንበት ነገር አለ አሁንም መከላከያ ውስጥ ያላችሁ የደቡብ ልጆች ወላይታዎች ከምባታ አዲያ ንቃ ለስልጣን ይያሉ አማራን በአገሩ ማይደራደረውን ለባንዲራው ማይደራደረውን ያማራን ህዝብን ለማጥፋት ከሰማይ ዝናብ ይመስል ቦምብ ያፈሰሰበት ስለሆነ ፕሊዝ ለመከላከያ ሰራዊቶች ውስጥ ላሉት አድርሱልኝ የራሳችሁን ዜጋ አማራን የራሳችሁን ዜጋን በድሮን እየቀጠቀጣችሁ በታንክ ያረሳችሁት ያማራ ደም አንድ ቀን እንደሚፋረዳችሁ እርግጠኛ ነኝ ኮፒ ሊንክና ሼር ያደረጋችሁ መከላከያው ስላሉት
ኢትዮጵያኖች ትውልደ ኢትዮጵያኖች አድርሱልኝ የአማራ ደም አንድ ቀን ይፈረዳቸዋል የአማራ እናት ደም አንድ ቀን ይፈረዳቸዋል የአማራ ደም አባት አንድ ቀን ይፈረዳቸዋል በእውነት ከብቶቹ የከብቶቹ ደም እንኳን አንድ ቀን ይፈረዳቸዋል ኮፒሊንግና ሼር ያደረጋችሁ መከላከያዎች ጋር ለሚሰሩ የኢትዮጵያ መከላከያን ለሚሉ ሰዎች አድርሱልን የራሳችሁን ዜጋ ነው የምትገሉት ሶማሌን አይደለም የምትገሉት ግብጽን አይደለም የምትገሉት ወይ ሱዳንን አይደለም የምትገሉት ደሜን የአማራን ህዝብ አትግደሉብኝ ኮፒሊንግና ሼር ያደረጋችሁ ህዝብ ጋር እንዲደርስ አድርሱልኝ መከላከያ ጋር እንዲደርስ አድርሱልኝ ይህን ድምጽ ማሰማው አባቴ ነኝ ከጆሃንስበርግ ሰላማችሁ ይብዛ